ከልደቱ ባሻገር ከልደቱ ባሻገር ያለፈው ሁሉ ተተረከ የሆነው ሁሉ ተሰበከ ፍጥረትን ለሞት የማገደ የጠላታን ካሴ ተወገደ እግዚኦ ያለ ተሰማለት ተሳሃለነ ያለ ቀረለት ከኦሪት አዲስ ያልተሻገረ የትናንት ስቃይ ተሻረ የኔ ያንተ ያንቺ የኛ ዘመን ሰው ታለለ በእናቶቹ ስም የተለማመነ በአባቶቹ አጥንት እየማለ ግና ከትውልዱ ማናስተዋለ ፍጥረታዊ ሰው አንድ ነበር በኤደን ገነት ሲኖር ድሮ ስላሴ ብቸኝነቱን እስኪያስረሳው ከጎኑ ፈጥሮ ከኛ አንዳንዱ ሆነ ብሎ መልካሙንና ክፉን ለማወቅ አንድም ስጋዊውን ሲገልጽ ለመጪው ክፋትና ጽድቅ ብዙነት ሸክሞ ነበር መመካከር የጭንቅ ነበልባል መጽሐፉስ የሚል ነበር ከአንድነት ሁለት መሆን ይሻላል ከሕያዋን ጋር አብሮ በመቀባበል ሞት ቢያመጣ መውደቅ ሆነ መቀበር የእርሱ ውጣ የነበረውን ጫና የትውልዱን ሳንካ ነቅሎ የበደለውን አዳም እስከ ልጅ ልጅ ጥፋት ችሎ ለውጥ የሌላት ዓለም ለውጥ የሌላት ዓለም እንደሆ ራሷ ነች ላስፈለገው ከልክላ ላለው ጨምራ ትሰጣለች ከአባቷ የለያትን የጠብ ግድግዳ ሊያፈርሰው ወልደ አምላክ ጌታችን ቢመጣ ቢሆንላት ሰው በባብ ገላ ተሰውሮ በጥበብ የረታትን የዳ ደብዳቤ አጽፎ እንድትገዛ ያስፈረማትን ልጆቿን በማህፀን ከሚቆራኛው ክፉ ደዌ ሊገላግላት ቢመጣ ከከፋባት ጠላት አውሬ መስቀሉን ለመሸከም የአብ ልጅ ቃል ተወለደ ወደ ምድር መጣ ጌታ ስለ ሰው ፍቅር ተሰደደ ዓለም የናፈቀችው መድኃኒቷ ሲመጣላት በእልልታ በስብሐት በምስጋና መቀበል ሲገባት ባላቱ ለደስታ ቃል በተሰጣት ከጌታዋ ባልተጠቀመችበት ምስጋና ለዝንት ዓለም እንግዳዋ ይሄ እንኳን ቢቀር ካንደበቷ ዝማሬ ባይቀመር ህልቆ መሳፍርት ከሆነው ከደጇ የእንግዶች በር ለገባው ሁሉ ያነጠፈጁ ስጋጃዋ ሳይልቅባት ምነዋ ዓለም ከንቱ ለርሱ ሲሆን በረት አቀረበችለት ያለፈ ሁሉ ተተረከ የሆነው ሁሉ ተሰበከ ፍጥረትን ለሞት የማገደ የጠላታን ካሴ ተወገደ እግዚኦ ያለ ቀረለት ተሳሃለነ ያለ ተሰማለት ከኦሪት አዲስ ያልተሻገረ የትናንት ስቃይ ተሻረ የኔ ያንተ ያንቺ የኛ ዘመን ሰው ታለለ በእናቶቹ ስም የተለማመነ በአባቶቹ አጥንት እየማለ ከትውልዱ ማናስተዋለ የጥፈብ ሰዎች በእውቀት የመጠቁ ከተሰጣቸው የምስጋና እንጀራ ለጉዞ ስንቅ የሰነቁ ከአባቶቻቸው የተሰጣቸውን የተስፋ ቃል ተከትለው በኮከብ ተመርተው መጡ ከምስራቅ በሚመራቸው እጅግ በስተው የጀመሩት መድህንን የማግኘት ጉዞ የሰላምን አለቃ የማየት ታላቅ ግብን ይዞ በባዶ እጃቸው አልነበረም ጉዞአቸው ወደ ኤፍራታ ሶስት ምስጢራትን ሸክፈው ነበር ሊሰጡት ለአንዱ ጌታ መሊኩ ማንቱ ሲራና በዲዳ አስፋር ነገስታቱ ወርቅ ይዘው ነበር ገብቷቸው ንጉስነቱ ዕጣኑን ሰጡት ተንበርክከው ስለ አምላክነቱ ከርቤንም ለሚጠጣው ጽዋ ለሞቱ ለአመታት ቢጓዙ ሕፃኑን ንጉስ ፍለጋ እርሱን ካገኙት በኋላ መንገድ ሆኖ አልጋ ባልጋ
በአርባ ቀን ተመለሱ። በቅዱስ መልአክ በስራት መዳኒቱ ከተገኘ አይኖርም መራመድ በፍራት። ከታሪክ ማን አስተዋለ? ማንስ ጠየቀ በርትቶ? ከተናንቶቹ በረከት መካፈል መሻማት ሽቶ? ሰባ ሰገለ ጠቢባን እናንት የእምነት ምሉአን በረከታችሁ ይድረሰን ለልጆቻችሁ ኢትዮጵያውያን። ያለፈው ዘመን ተተረከ የሆነው ሁሉ ተሰበከ። ፍጥረትን ለሞት የማገደ የጠላት አንካሴ ተወገደ። እግዚኦ ያለ ተሰማለት ተሰሃለን ያለ ቀረለት። ከኦሪት አዲስ ያልተሻገረ የትናንት ስቃይ ተሻረ። የኔ ያንቺ ያንተ የኛ ዘመን ሰው ታለለ። በእናቶቹ ስም እየተለማመነ በአባቶቹ አጥንት እየማለ ገና ከትውልዱ ማን አስተዋለ? በንጽህና ካጌጠች ከከበረች በትትና ከድንግል ማርያም ተወለደ ከትንሿ ብላቴና። ፀሐይን አስገኘችልን እርሷ ሆናልን ሰማይ። ዝናቧ አረሰረሰ እንደመነው አስገኝታ ማይ። ጸምረ ጌዲዮን ማርያም ያንቺስ ነገር ልዩ ነው። የፈጠረሽን ወለድሽው አገልጋይም እናትም ሆንሽው። መላእክት በሰማያት ሊያዩት ያልቻሉት ንጉሥ እለት እለት በፊቱ የሚያቀርቡለት መወድስ በትህትና በድንግል እቅፍ ሊያዩት በእግረ ሕፃናት በግሩም ግሩም የሚሉበት አጡለት ስባሄ ንግርት። ስብሐት ስብሐት በሰማያት አሉ ይሁን እንዲሁ በምድር ስምረቱ ለሰው እያሉ ዘመሩ ከረኞቹ ጋር። እረኞች እድለኞቹ በጎችን የሚያሰማሩ እውነተኛው ኖላዊ ሲመጣ የተበሰሩ። መልአክ አነጋግሯቸው ለሕፃኑ ሊሰግዱ ቤተልሔም ደረሱ ተሽቀዳድመው አንዱ ላንዱ። እንሰሶች ጌታቸው መጥቶ ጋጣቸውን ለእርሱ የለቀቁ ደረሱ በበረት ግርግም በትንፋሽ አብረው ሲሞቁ። ያለፈ ሁሉ ተተረከ የሆነ ሁሉ ተሰበከ። ፍጥረትን ለሞት የማገደ የጠላት አንካሴ ተወገደ። እግዚኦ ያለ ተሰማለት ተሰሃለን ያለ ቀረለት። ከኦሪት አዲስ ያልተሻገረ የትናንት ስቃይ ተሻረ። የኔ ያንተ ያንቺ የኛ ዘመን ሰው ታለለ። በእናቶቹ ስም እየተለማመነ በአባቶቹ አጥንት እየማለ ግና ከትውልዱ ማን አስተዋለ? ጌታ ሆይ ስትመጣ በክብረ መንግሥት ግርማ ኃጥአንን ልትፈርድባቸው እግዚኦ ጩኸትን ላትሰማ ለጻድቃን ልትሰጥ ሞገስ በጠሉ በናቋቸው ፊት። ጌታ ሆይ ያኔ ስትመጣ በክብረ መንግሥትህ ግርማ ኃጥአንን ልትፈርድባቸው እግዚኦ ጩኸትን ላትሰማ ለጻድቃን ልትሰጥ ሞገስ በጠሉ በናቋቸው ፊት ለዘላለማዊ ቤት ሲታደሉ ለዘላለማዊው እረፍት። ከትውልዱ እንድናስተውል አባት ሆይ አድርገንና የልደትህን በረከት የመወለድህን ብስራት ዜና ለድህነት አድርግልን አቤቱ አድነናና። ወስብሐት ለእግዚአብሔር።